በተለያዩ የጦር ግንባሮች ከፍተኛ ውድመት የደረሰበት የህዋት የሽብር ቡድን ከተደበቀበት የቀበሮ ጉድጓድ መውጣቱን ተከትሎ በዜጎች ላይ የስነ ልቦና ጦርነትን ከፍቷል። ከሰሞኑ በሁመራ አካባቢ የዘር ጭፍጨፋ ተፈጽሟል ተብሎ በህዋትና በውጭ ሚዲያዎች የተሰራጨው መረጃ ፍጹም ሐሰት መሆኑን የአካባቢው ነዋሪዎች ተናገሩ። ከአሸባሪው ህዋት ጋር የጀመርነው ትግል አፋር ዳግም በሞግዚት አስተዳደር እንደማትመራ ያሳየንበትና የአፋር ህዝብ በሉዓላዊነቱና በማንነቱ የማይደራደር ህዝብ መሆኑን ያስመሰከረበት ነው ሲሉ የአፋር ክልል ርዕሰ መስተዳድር አቶ አወል አርባ ገለጹ። የሚሉት አበይት ጉዳዮቻችን ናቸው። ተራስተለን እንዴት ቆይታችኋል? የተወዳችሁ ተመልካቾቻችን ከኢትዮጵያ ቴሌቪዥን የለተሩ በኢቲቪ 4 ማዘን ዜናችን በመከታተል ላይ ትገኛላችሁ። ከዜናዎቹ ጋር ሮዛ መኮንን አብሪያችሁ ቆያለሁ። መልካም ጊዜ። የዲሞክራቲክ ኮንጎ ሪፐብሊክ የሴቶች ቤተሰብና ህጻናት ሚኒስቴር በየአመቱ እንደ አውሮፓውያኑ አቆጣጠር ጁላይ 31 የሚከበረውን የፓን አፍሪካን የሴቶች ቀን ምክንያት በማድረግ ለፕሬዝዳንት ሳህለወርቅ ዘውዴ ሽልማት አበረከተ። በፕሮግራሙ ላይ ለሀገራቸውና ለሀገራቸው አፍሪካ ከፍተኛ አስተዋጽኦ ላበረከቱ ታዋቂ አፍሪካውያን ሴቶች ሽልማት ተሰጥቷል። ፕሬዝዳንት ሳህለወርቅ ዘውዴ ሽልማቱ የተበረከተላቸው በተለያዩ የሙያ መስኮች በሀገር ውስጥ በአፍሪካና በዓለም አቀፍ ደረጃ ሴቶችን ለማብቃትም ሆነ በተለያዩ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ መስኮች የሴቶችን ተሳትፎ ለማሳደግ ላበረከቱት ከፍተኛ አስተዋጽኦ ነው። ሽልማቱን በዲሞክራቲክ ኮንጎ የኢትዮጵያ ባለሙሉ ስልጣን አምባሳደር ወይንሸት ታደሰ ተቀብለዋል። በፕሮግራሙ ላይ ከፕሬዝዳንት ሳህለወርቅ ዘውዴ በተጨማሪ የቀድሞ የላይቤሪያ ፕሬዝዳንት ኤለን ጆንሰን ሰርሊፍ፣ የታንዛኒያ ፕሬዝዳንት ሳሚ ሱሉሁ ሀሰን እንዲሁም በተለያዩ መስኮች አስተዋጽኦ ያበረከቱ የኮንጎ ዲሞክራቲክ ሪፐብሊክ ዜጎች ሽልማት ተሰጥቷቸዋል። መረጃውን ያገኘነው ከፕሬዝዳንት ጽህፈት ቤት የማህበራዊ ትስስር ገጽ ነው። በተለያዩ የጦር ግንባሮች ከፍተኛ ውድመት የደረሰበት የህዋት አሸባሪ ቡድን ከተደበቀበት የቀበሮ ጉድጓድ መውጣቱን ተከትሎ በዜጎች ላይ የስነ ልቦና ጦርነትን ከፍቷል። የሽብር ቡድኑ በጦር ሜዳ ያጣውን የበላይነት ዜጎች በማሸበር እኩይ ተግባሩን ለማስፈጸም ሐሰተኛ መረጃዎችን እያስፋፋ በመሆኑ ዜጎች ጥንቃቄ ማድረግ ይኖርባቸዋል። ተስፋዬ ጫኔ ተጨማሪውን ይዟል። የህዋት የሽብር ቡድን የሀገር ክብር ሰንደቅን አዋርዶና ሲመራው የነበረውን ሀገር የበላይ ጠባቂ የሆነውን የመከላከያ ሰራዊትን በተኛበት ሲረሽን ኢትዮጵያውያንን በእጅጉ አስቆጥቷል። ይህንን ተከትሎ ከሁሉም አቅጣጫ የመልሶ ማጥቃት እርምጃ ሲወሰድበት መዳረሻውን የቀበሮ ጉድጓድ አድርጎ የነበረ ሲሆን፣ መከላከያ ሰራዊት ከትግራይ ሲወጣ የሽብር ቡድኑ አለሁ ለማለት ያረጀበትን የሽብር ተግባር ቀጥሏል። ቀድሞም ቢሆን ጀግና በሚፈተንበት የጦር ግንባር ድል አድርጎ ማሸነፍ እንደማይችል የተረዳው ይህ የሽብር ቡድን በዚህ ገባሁ በዚያ ወጣሁ በሚል የስነ ልቦና ጦርነት ዜጎችን እያሸበረ ይገኛል። በአሁኑ ጊዜ ሁለቱ ግዙፍ ጦርነቶች ቃታ መሳብና ቃላት መሳብ ስለሆነ ማለት ነው። የሚገርም አንዱ ሄደ ቃታ በመሳብ ትዋጋለ፣ ሌላው ደግሞ ቃላት በመሳብ ትዋጋለ። በምድር ታሪክ ሰዎች ቃላት የሳበውን ቃታ በመሳብ አሸንፎ አያውቁ። ለዚህ ነው ሳይኮሎጂካል ዋርፌር ወይንም ደግሞ የስነ ልቦና ጦርነት የሃያ አንደኛው ክፍለ ዘመን ዋናው ጦርነት የሚባለው ማለት ነው። በሃያ አንደኛው ክፍለ ዘመን ወደ ጦር ሜዳ የምትገባው ተሸንፈ ነው ወይ አሸንፈ ነው። ጦርነቱ የሚያልቀው ከጦርነቱ በፊት ነው። ጦርነት በአካል ሰዎች ቃታ ሳይነኩ ሳይስቡ በአካል ሰዎች ላይ መተኮስ ሳይጀምሩ ጦርነቱ አልቆ ነው በድን አካል ወደ ጦር ሜዳ የሚሄደው። ቀጠናዊ ጦርነትን በመፍጠር ከኢትዮጵያ አልፎ ምስራቅ አፍሪካን የማተራመስ እቅድ የነበረው የህወሀት የሽብር ቡድን የክፋት እሳቤው እንደ ጉም ተበትኖበት የስነ ልቦና ጦርነትን አማራጭ መንገድ በማድረግ ላይ ይገኛል። የስነ ልቦና ባለሙያው አቶ ብርሃኑ ራቦ ማህበረሰቡ በዚህኛው ጥይት አልባ የጦርነት ስነ ዘዴ ሊረበሽ እንደማይገባ ያስረዳሉ። በመጀመሪያ ጦርነት ውስጥ የምንገባው ቀድሞኑ ተሸንፈን ከሆነ ያንን ጦርነት ልታሸንፈው አትችልም። የህዝቡ ስነ ልቦና ደግሞ ከምንድን ነው የሚገነባው? ብርቱ ከሆነ የአገር መከላከያ ኃይል ነው። ብርቱ የሆነ የማይበገር ደርሶ የሚታደግ ደርሶ እየተንቀባረረ እያገሳ የሚታደግ የመከላከያ ኃይል
የአገር የመከላካ ኃይል ደርሶ የሚታደግ የዋ የሃይማኖት አባቶች የዋ ደርሶ የሚታደጉ ሚሰሙ ቁሙ ሲባል ሚቆሙ ሚያስቆሙ እንዲህ አይነቶችን በማበረታታት የአገር ተሰሚ የሆኑ ሰዎችን በማበረታታት የመከላካ ኃይሉ ለዓለም በህይወት እስካለ ጊዜ ድረስ አይደለም ለሰፈር ለዓለም የማይበገር መከላካ ኃይል ለዓለም ምንም ቢሆን ማሸነፍ የመሸነፍ ስነ ልቦናን የካደ የመከላካ ኃይል በመገንባት ህዝቡ የመረጋጋት በሰላም የመኖር ስሜት እንዲሰማው ማድረግ የምትችለው በዛ መንገድ ነው። ኢትዮጵያውያን ከጥንት ጀምሮ የነበራቸው የስነ ልቦና ከፍታ ሀገር ጸንታ እንድትቆይ ያበረከተው አስተዋጽኦ ከፍተኛ እንደነበር የሚናገሩት የስነ ልቦና ባለሙያው ይሄኛው ትውልድ በሚሰነዘሩ ቃላት ከመረበሽ ይልቅ ወኔ መታጠቅን ቀዳሚ ተግባሩን ማድረግ ይጠበቅበታል። ዱሮ ቀደም ታጥቀን ባያቶቻችን የታጠቁትን የስነ ልቦና ከፍታ ታጥቀ ስትሄድ ብቻ ነው የምታሸንበው። የምትሽታትን እውነት የምትሽታትን ሀቅ የምትሽታትን ፍትህ ቁርጥ አርጋ ስታቅ ሸክም ተሸክመ እንደ ተአምር ተራራ ትወጣለ። እንደ ተአምር ትሮጣለ። መሳራ ባይኖር በእጅ ትጨብጣለ። ጦርነት እንዲህ አይነት የስነ ልቦና ብርታት እንደማትሸነፍ ጠላት ሲያይ ምርድ ሲያይ ገና ሚደነግጥ እጁ ቀጣማ የሚሆንበት አርከ ያንን ስነ ልቦና መታጠቅ ያስፈልጋል። በሌላ በኩል ደግሞ ጠላት ያተርፍልኛል ባለበት የስነ ልቦና ጦርነት ለማሸበር ሲሞክር ዜጎች በጋራ በመሆን ሀገራዊ አንድነትን መፍጠር ከቻሉ የትኛውንም የሽብር ተግባር መመከት ያስችላቸዋል። የመጀመሪያው የጠላትን ስነ ልቦና ማስበሪያው መሪን ማመን ነው። መሪ ላይ እምነት ካለ መሪ የፈለገ አይነት መሪ ይኑር የፈለገ አይነት ወጣት ሽማግሌ የፈለገ አይነት መሪውን 120 ሚሊዮን ህዝብ ሲጠራ አቤት ካለ ጦርነት ወደ አንተ ደጅ አይደርስም። 120 ሚሊዮን መሪው ድምጹን ሲያሰማ አቤት ካለ ኒውክሌር አይችልም። ኒውክሌር ራስን ኒውክሌር ነው። የሽብር ቡድኑ የዜጎችን ስነ ልቦና ለመሸርሸር የሚጠቀምባቸው መንገዶች በርካታ ቢሆኑም የማህበራዊ መገናኛ ብዙሃን በቀዳሚነት ይጠቀሳሉ። እናም ዜጎች የመረጃ ምንጮቻቸውን በመለየት በኩል የጠላት መሳሪያ ከመሆን መጠንቀቅ ይገባቸዋል። አሁን ቤትን ጥለው ውጣ፣ አሁን አፍንጫ ጋር ደርሷል፣ አሁን እንዲህ ሆኗል፣ ሊገሉ ነው፣ ሊያጠፉ ነው የሚል በየቦታው ለራሱ ሽርፍራፊ ሳንቲም ለመሰብሰብ ካሜራውን ደቅ ነው የሚውል ቀደም ስነ ልቦና የተሰለበ በመራባውያን አስተሳሰብ ስነ ልቦና የተሰለበ የደም ነጋዴ በወገኑ ደም ነግዶ የሚያተርፍ በወገኑ ደም ነግዶ የሚኖር በሽ ስለሆነ የትኛው ሚዲያ ነው ማዳምጠው ከየትኛው ሚዲያ ነው መረጃ ማገኘው የሚለውን መውሰን ይጠበቅበታል። መረጃ የሚሰጡትም ደግሞ መፍጠን በቀደም የለባቸው መፍጠን ካልፍ እንኳን በዛሬ ጊዜ እንኳን ተኝተ ፈጥነም ትቀደማለ። በጣም ውስብስብ ዓለም ላይ ስላለም ጦር ከፈታው ወሬ ፈታው እንዲሏበው ስነ ልቦናን ከሚጎዱ አላስፈላጊና ተጨባጭነት የሌላቸው መረጃዎች ራስን መታደግ ወቅቱ የሚጠይቀው ተግባር መሆኑን ባለሙያው መክረዋል። አሸባሪው የህዋት ቡድን ህፃናትን ለጦርነት በማሰለፍ ተስፋቸውን ያጨለመና ማህበረሰቡን ያለ ተተኪ ትውልድ ያስቀረመውን የስነ ልቦና ባለሙያዎች ተናገሩ። ህፃናትን ያለ እድሜያቸው ለጦርነት መማገድ በዓለም አቀፍ ደረጃ የተደነገገ ወንጀል ቢሆንም ዓለም አቀፍ ማህበረሰብ ግን በዝምታ መመልከቱ ተገቢ አለመሆኑንም ገልጿል። የኢትዮጵያ ዜና አገልግሎት ዘገባ ተስፋዬ ለሚሳ። ኢትዮጵያ ጸደቀችው እንደ አውሮፓውያን አቆጣጠር በ2002 የወጣው የተባበሩት መንግስታት ድርጅት የህፃናት መብቶች ኮንቬንሽን ሀገራት እድሜያቸው ከ18 ዓመት በታች ያሉ ታዳጊዎችን በጦርነት ውስጥ እንዳያሳትፉ ይደነግጋል። አሸባሪው የህዋት ቡድን ታዲያ ራሱ የፈረመውን ይህን ድንጋጌ በመጣስ ህፃናትን በአደንዛዥ እጽ አስክሮ ለጦርነት እየማገዳቸው ይገኛል። የስነ ልቦና ባለሙያው አቶ አባይ ተሊላ ለኢትዮጵያ ዜና አገልግሎት እንደገለጹት ይህ እድሜ ህፃናቱ ስለ ነጋቸው የሚማሩበትና መሰረት የሚጥሉበት እንጂ በጦርነት የሚሳተፉበት አይደለም። ይህንን እድሜ ስናየው አብዛኛው ነገሮቹ ለውጥ ፈጣን የሆነበት ሰውነታቸው በጣም የሚያድግበት በፍጥነት የሚያድግበት አስተሳሰባቸው በጣም በፍጥነት የሚያድግበት ራሳቸውን ለመቻል በጣም የሚጓጉበት እድሜ ነው እና እነዚህ ሰዎች እነዚህ ህጻናት በብዙ ፕሮቴክሽን ቤተሰብ በቤተሰብ ክትትል እና በጣም በሰፊ
እድል እየሰጡ ያማከሩ ሰፋ ባለ ግንኙነት ካልሆነ በስተቀር ለትናንሽ ችግሮች በተለይ ለችግር በጣም ተጋላጭ ሆኖ ናቸው የእድሜው ባህሪ ሆኖ ማለት ነው። ህፃናቱን ያለ እድሜያቸው በጦርነት መማገድ በዓለም አቀፍ ደረጃ የተደነገገ ወንጀል ቢሆንም ማህበረሰብ ግን በዝምታ ማለፉ ባለሙያው ተናግሯል። ቡድኑ የፈጸመ ያለው ተግባር ማህበረሰቡን ያለ ተተኪ ትውልድ ለማስቀረት በመሆኑ ጠንካራ ያሉት በዚህ ጦርነት መሳተፋቸው በሰፊው ይጎዳል። የመጀመሪያው እንዳጠቃላይ ማህበረሰብ ያለ ተተኪ ነው እየቀረ ያለው። ሌላኛው በዋናነት ራሳቸው ላይ የሚመጣ ነው። ይሄ እድሜ የነገ ማንነታቸውን መሰረት የሚጥሉበት እድሜ ነው። ወደ ማህበረሰቡ ሲመለሱ እነዚህ ልጆች መጥፎ አራያ ነው የሚሆኑት። በአብዛኛው ጥፋቶች ላይ ነው የምናገኛቸው። ስለዚህ እንደ ማህበረሰብ ብናስብና ለዚህም ካልከኝ የነገ ማህበረሰቡን የሚረከበውን ትውልድ ከማፍረስ ወይንም ወዳልሆነ መንገድ ከመውሰድ ቢቆጠቡ ደስ ይለኛል። አሸባሪው የህዋት ቡድን ህፃናት ግንባሩ የተያዙ ምስክር ናቸው። እረፍት በሌለው ፋታ በማይሰጠው የሰው ሀገር ኑሮ ሁላችንም የምንለፋለት ምክንያት አለን። እናቴ ከእያንዳንዱ ጥረት ጀርባ ትልቅ እድል አለ፣ እድል ግን በጥረት ካልታጀበ ብቻውን ዋጋ የለውም ትለኝ ነበር። እንድጥር ታግዘኛለች፣ ደስቴን ትካፈላለች፣ ትወደኛለች። ባይመልስም ዘወትር በልፋቴ ይደግፋታለሁ። እርሶ የድርሻውን ይወጡ። ብልሆች የት መገኘት እንዳለባቸው ያውቃሉ። እኛም ወዳጆቻችንን እንዴት እድለኛ ማድረግ እንዳለብን እናውቃለን። ከሐምሌ 15 እስከ መስከረም 30 2014 ዓ.ም ድረስ ከውጭ አገር በገንዘብ አስተላላፊዎች በኩል የተላከሎትን ገንዘብ ከባንካችን ሲቀበሉ፣ በስዊፍት አድራሻችን ሲቢኢ ታገቢ ሲደረግሎ፣ እንዲሁም የውጭ አገር ገንዘቦችን ሲመነዝሩ ዘመናዊ የቤት አውቶሞቢል፣ ባለ 3 እግር ተሽከርካሪዎች፣ እንዲሁም ላፕቶፕ ኮምፒውተሮችን አሸናፊ የሚያደርጉት የድል ቁጥር በስልኮ ይደርሶታል። ከምን ጊዜም አጋሮ በቀረበሉት ገጸ በረከት ባለ እድል ይሁኑ። ይቀበሉ፣ ይመንዝሩ፣ ይሸለሙ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ። ሀገር መፍረስ የለባትም። እኔ ስልጣን ከያዝኩ ከተመቸኝ ትኑር ኢትዮጵያ፣ ካልተመቸኝ የራሷ ጉዳይ እያል ንግግር ትርጉም የለውም። ለድርድር የማይቀርበው ጉዳይ የሀገር ሉዓላዊነትና ህልውና ጉዳይ ነው። ኢቲቪ 4 ማዘን ዜናችንን በቀጥታ እየተከታተላችሁ ትገኛላችሁ። ኢትዮጵያ የተጋረጠባትን ፈተና እንዳጋጣሚ በመጠቀም ብሔራዊ ጥቅማቸውን ለማስከበር የተለያዩ ኃይሎች ተንቀሳቅሰዋል። ብሔራዊ አንድነትን በማጠናከር ሀገር የማዳን ስራን ማስቀደም እንደሚገባ የስትራቴጂክ ጉዳዮች ኢንስቲትዩት ተመራማሪ የሆኑት ዶክተር ተስፋዬ በዛብህ ተናግረዋል። ሙሉ ግርማን ነጋግሯቸዋል። ኢትዮጵያ ፈተና በበዛባት ወቅት ሁሉ ጠላቶቿ ክንዳቸውን አበርትተው ተክተልትለዋል። አሁናዊ የኢትዮጵያ ውስጣዊ ፈተናን የተመለከቱ ሁሉ መግቢያ ቀዳዳዎችን በመመልከት እጅ በመጠምዘዝ የራሳቸውን ፍላጎት ለማንገስ ተንቀሳቅሰዋል። በአሸባሪው ህወሓት ቡድን የተፈጠረው ክህደትና ጥቃትም ኢትዮጵያ ላይ የደረሰ ላሉ ጫናዎች ሁሉ መነሻ ምክንያት ነው። እነዚህ ጫናዎች ደግሞ ከውስጥ የመነጩ ለውጭ ደግሞ ጊዜ ለሚፈልግ ጠላት በር የከፈቱ ያሉ ሁኔታዎች ናቸው ያሉትና ጫናዎቹ የውስጥ ጋን በማዳከም ወደ ስልጣን የመውጣት አዝማሚያ ነው የሚስተዋልባቸው። የውጭ ደግሞ ስናይ የሀገርን ሉዓላዊነት በመድፈር የኢኮኖሚ የበላይነት በቀጠናው ላይ የመያዝና ሀገሪቱ ደካማ ሆና እንድትቀጥል የመመኘትና ፍላጎታቸውን የመማጽናት ተግባር ነው። ደግሞ በጦርነት አባዜ ውስጥ የነበረው የአፍሪካ ቀንድ ቀጠናም ገጽታው እየተለወጠ ትብብርና ትስስር መጎልበት ሲጀምር፣ የተለያዩ ኃይሎች ግን በጥርጣሬ መመልከት ጀመሩ። ይህን ተከትሎ ኢኮኖሚ የበላይነትን ለመያዝ ሲባል የኢትዮጵያን ፈተና ማትረው ሲያዩ የነበሩ ሁሉ ብሔራዊ ጥቅማቸውን ሲከተሉ ተስተውሏል። ሁልጊዜ ሪጂናል ፖለቲክሱን ዶሚናንስ ወይም የበላይነት መያዝ አለብን ብለው የሚያስቡ አካላት ደግሞ እንደዚህ አይነት ሀገራቶችን በጣም አመችና በጣም የተሻለው ሀገራት ናቸው ተብለው ከታሰቡ የነሱን ፍላጎት በመደፍጠጥ የራሳቸውን ፍላጎት እንዲንሰራራ ማድረግ ስራ ይሰሩ ይችላል።
ያንዳንዱ ነገር ማየት የሚገባን ከራሳችን ሀገራዊ ጥቅም አንጻር መሆን አለበት ብያምናለሁ። የሀገራዊ የብሔራዊ ጥቅማችንን የሚገዳደሩ የሚነኩ ጉዳዮች ሀገራችን እንዳታድግ ህዝቦቹ እንዲሰደዱ በረሃብ በቸነፈር እንዲወድቁ የመፈልግ አባዜም ነው ብዬ ነው የማስበው። ቀድሞም የነበረ የምዕራባውያን ዘለማዳዊ አካሄዶች አሸባሪዎች ቡድን በአገዛዝ ወቅት ከነበረው የታዛዥነት ሚና ኢትዮጵያ እንድትወጣ አይፈልግም። ጠንካራ ሀገረ መንግስት ይልቅ በርዳታ ጥገኛ የሆነ ስርዓተ መንግስት እንዲፈጠር የነዚሁ ኃይሎች ፍላጎት ነው። ግን በጃዙር የአፍሪካን መንግስታት ዲሞክራሲያዊ እንዳይ በዲሞክራሲ መንገድ ላይ ለመራመድ ሲገዳደሩ እነሱን ጠምዝዞ ወደ ኋላ ማስቀረት ግን ይስተዋል። ስለዚህ ይሄ ማለት ምንድነው? ዳቦ ሰጣሃለሁ፣ ዳቦውን ትበላለህ። ስለዚህ ጭንቅላትህን ደግሞ እንዳትጠቀምበት እኔ አስረዋለሁ ነው። ይሄ ደግሞ የኒዮ ኮሎኒያሊዝም ሪዮት ነው ብዬ ነው የማስበው። ኢትዮጵያ የተጋረጠባትን ፈተና ለመቀልበስ ብሔራዊ አንድነትን በማጠናከር ሀገር የማዳን ስራ ከሁሉም ኢትዮጵያ የሚጠበቅ ኃላፊነት ነው። ሀገራዊ እንቅፋቶችና ፈተናዎች ትልቁ መሆን የሚገባው መወቃቀሱ ሳይሆን ሀገርን ሴቭ ማድረግ ነው። ሀገርን ማዳን የምንችለው ደግሞ መንግስትን በመውቀስ፣ አንድ ማህበረሰብ በመውቀስ፣ ባለስልጣናትን በመውቀስ፣ ታች ያለውን ትውልድ በመውቀስ፣ የባለፈውን ታሪካችን እያነሳን በመጨቃጨቅ ብቻ አይደለም። ሀገር መጨቃጨቅ ሀገር ከሌለችን ባዶ ነው። ላለመስማማት ራሱ መስማማት የሚገባን ሰዓት አሁን ነው ብዬ ነው። ላለመስማማት ራሱ መስማማት ያስፈልጋል። ጊዜ አሁን ነው ብዬ ነው የማምነው። ኢትዮጵያ ከዚህ ቀደም ብዙ ፈተናዎች ተጋርጠውባት መከራዎቿንና ፈተናዎቿን ተቋቁማና ፈታኝ ኖሮች ሀገር ስለመሆኗ የማይካድ ሀቅ ነው። አንድነቷና ሉዓላዊነቷ የተጠበቀች ኢትዮጵያ እንድትቀጥልም የአሁኑ ትውልድ የቤት ስራ ነው። እነዚህ አካላት የሀገርን ኢኮኖሚ ብረትን በማስወደድ ሌሎች ማቴሪያሎችን በማስወደድ አርቲፊሻል እጥረት እንዲፈጠር በማድረግ በከተማውና በሀገር ላይ ክራይሲስ የሚፈጥር ቡድን የጀርባ አጥንት የሆነው የቲፒኤልኤፍ አሸባሪ ቡድን ጋር ኔትወርክ በመሆን ለተለያዩ ከመቀሌ ለትግራይ የመጣ ኢንቨስትመንት በትግራይ ስምም የወጣ የገባ ማአት የብረት ሀብት በግለሰብ ማዕከል ከተማ አዲስ አበባ ውስጥ በአዲስ አበባ ዙሪያ ባሉ ሮሚያ ከተሞች በ17 መጋዘን ተከማችቶ ተይዞ በቁጥጥር ስር ውሏል። ያንን መቁጠር ራሱ ከባድ ነው። በትንሹ ነው ከ500 መኪና በላይ ይሆናል ተብሎ ይታሰባል። እዛ አካባቢ ያለው ክምችት ከ6.7 ቢሊዮን ብር በላይ የሚያወጣ ሀብቱ ይታገድ አድርገናል። ይሄ በከፍተኛ ሁኔታ ለዚህ አሸባሪ ቡድን የጀርባ አጥንት የሚሆን ምንጭ በመሆን በተለያዩ አካባቢዎች ድጋፍ የሚያደርግ አካል ነው። ኢቲቪ 4 ማዘን ዜናችን ላይ ናችሁ። ከሰሞኑ በሁመራ አካባቢ የዘር ጭፍጨፋ ተፈጽሟል ተብሎ በህዋትና በውጪ ሚዲያዎች የተሰራጨው መረጃ ፍጹም ሐሰት መሆኑን የአካባቢው ነዋሪዎች ተናገሩ። ኢትዮጵያ ቴሌቪዥን በስልክ ያነጋገራቸው የአካባቢው ነዋሪዎች ህዋት በለመደው የሐሰተኛ ፕሮፓጋንዳ ያለም አቀፉ ማህበረሰቡን ለማሳመን እየተጠቀመበት ነው ብለዋል። ይመራደም የውጭ መገናኛ ብዙሃንና ያሸባሪው ህወሓት ኃይሎች አሁንም ተናበው መስራታቸውን ቀጥለውበታል። በሁመራ አካባቢ የዘር ጭፍጨፋ ተፈጽሟል ብሎ ያሸባሪው ቡድን የተለመደ የወንጀላ ፕሮፓጋንዳውን ባወጣበት ቅስፈት የውጭ መገናኛ ብዙሃንም አስከሬኖች በተከዜ ወንዝ ተጥለው ተገኙ ብለው የፊት ገጻቸውና የዜናቸው መጀመሪያ አደረጉት። ኢቲቪ በስልክ ያነጋገራቸው የአካባቢው ነዋሪዎች ግን የተባለው ሁሉ መሰረተ ቢስ መሆኑን አረጋግጠዋል። በቦታ ያለን እኛ ነን። ሁመራ ነው ያለሁት። ሁመራ ፍጹም ሰላም ነው። እርሻ ያረሰው እያረመ ነው። ሌላ በንግድ ተሰማርቶ የሚሰራም እየሰራ ነው። ይህ ግን የእነሱ ፕሮፓጋንዳ ዘላለም እንደሚታወቀው በውሸት ተመስርተው ሲጠፉም በውሸት ስለሆነ እያየነውም ስለሆነ እንግዲህ ተከዜ ትናንት ሚዲያ ሳይ ነበር። በአጋጣሚ የተጠቀሙት እንኳ የተከዜን ወንዝ የተጠቀሙት ውሃውን የቆየ ውሃ ነው። ዛሬ ተከዜ እስከ ላይ እስከ አፍንጫው ሞልቶ ጧጧ ተከዜን እጎበኛለሁ አያለሁ የዛው አካባቢም ስለሆንኩ ማለት ነው። ተከዜ መነሻው ያፋሰነን የሚመጣው ሁመራ የተባለ ግን ሆን ተብሎ ሰላም በሆነው ከተማ ሌላ ለማያውቅ ጆሮ ሰጥቶ እንዲያዳምጠን ብለው ያደረጉት የራሳቸው ሴራ እንጂ ሁመራ ላይ እንዲህ አይነት ድርጊት የተፈጸመም የለም፣ ይፈጽም አካልም የለም። በፍቅር የሚኖር ህዝብ ነው ያለ። በፍቅር እየኖርን ነው ያለ ነው። አልተፈጸመም።
ሁመራም አካባቢ ላይ እንደዚህ አይነት በየትኛውም የወልቃይት ተገሪ አካባቢ ላይ በትግራይ ተወላጆች ላይ የተፈጸመ የዘር ማጥፋት የለም። ያው እየተባለ ያለው ነገር በሬ ወለደ ነው። ከዚህ በፊትም ምን የጁንታው አስተሳሰብ ውሸት እንደጋግሞ በመናገር እውነት ማስመሰል ስለሆነ እንደዚህ አይነት ነገሮች የተለመዱ ናቸው። ያው ማይካድራ ላይ ራሱ በአማራ ተወላጆች ላይ የፈጸመውን ጭፍጨፋ እንኳን የአማራ ልዩ ኃይልና ሚኒሻ በትግራይ ተወላጆች ላይ ፈጸመ ብሎ ያስወራ ድርጅት ነው። እና አሁንም እንደዚህ አይነት ተደጋጋሚ ውሸቶች ነው እየነዛ ያለው። ሁመራ ላይ ያሉ የትግራይ ተወላጆች በነጻነት ነው እየኖሩ ያሉት። ምንም የደረሰባቸው ችግር የለም። ተለይተው በዘራቸው ምክንያት የተገፉበትም የተገደሉበትም የተፈናቀሉበትም ምክንያት የለም። የአሸባሪው ኃይሎች ትንኮሳ እያደረጉበት በሚገኘው የአፋርና የአማራ ክልል ወሰኖች የተሰውባቸውን የራሳቸውን ኃይሎች አስከሬንን በመሰብሰብ ለፕሮፓጋንዳ የመጠቀማቸው የሴራ ማሳያም ስለመሆኑ ነው ነዋሪዎቹ የተናገሩት። ያልፈጸሙት ወንጀል፣ የማይሰሩት ሴራ፣ የማይፈነቅሉት ክፋት ስለሌላቸው ይሄ እውነተኛ ሆኖ መናገር ይቻላል። እኔም የሰማሁት እንደዛ ነው። እዚህ በዚህ በጦርነት አካባቢ የተሰውት የነሱ ዎች ሰብስበው ሆን ብለው ወደ ወንዝ እየጣሉ እንደሚያስገባቸው የቆሰሉትም በህይወት ጭምር ያሉትንም ጭምር እኮ ነው እንደሚከቷቸው የሆነ አንዳንድ ውስጣዋቂ ሰዎች ያወራሉ፣ ይነግሩናል። በሰርጎ ገቦች አማካይነት ጭፍጨፋውን እፈጽማለሁ ብሎ ተነሳሽነት ነበረው። ይሄ መረጃ ሲቀርበት ታጣቂዎችን በተለያየ በአፋር በተለያየ ትግል ውስጥ ያሉ ታጣቂዎችን ሲመቱበት እየሰበሰበ በመኪና ይዞ ወደ መቀሌ ሲወስድ ነበረ። እዛው አካባቢ ራያ አካባቢ፣ ቆቦ አካባቢ የነበሩ ሰዎች መረጃውን ነግረውናል። ያንን የሚመስል ጭፍጨፋ ተካሄደብን ብሎ አንድ አካባቢ ላይ ጉድጓድ በመቆፈር ወይም ሌላ ተመሳሳይ ነገሮችን በማድረግ የሐሰት ዝምቻውን ራሱ የፈጠረውን ችግር የሌላ አስመስሎ ለማድረግ ጥረት እንደሚያደርግ መገመት ይቻላል። የህወሓት አሸባሪ ኃይሎች እስትንፋስን ከማስተጋባት ወደ ኋላ የማይሉት የውጭ መገናኛ ብዙሃንም ለእነሱ ውግንና በሚያሳይ መልኩ የተቀናበረ ሴራ ስለሆነ እዚህም እኮ ይንቀሳቀሱ ያሉ እነዚህ ሚዲያዎች እኮ እዚህ ከተማችን እዚህ ዞን አካባቢ እኮ የማይመጣ ሚዲያ የዓለም አቀፍ ሚዲያ ተቋም የለም። ፕላስ እዚህ አካባቢ የማይንቀሳቀስ የዓለም አቀፍ እርዳታ ሰጭ ተቋማት የለም አሉ። እንቅስቃሴውን እነሱም በትክክል በእውነቱም ያውቁታል አሉ። እዚህ እንቅስቃሴ ያደርጋሉ። እንደገና መርጠው ነው የሚደውሉት ዌስተርን ሚዲያዎች መጠው የሚያገኟቸው ሰዎች ፈልገው ከኛ በተቃራኒ በኩል የሚሰጣቸውን ሀሳብ የሚሰጣቸውን ሰው ነው የሚፈልጉት። እና ይሄኛው ምናልባት እንግዲህ አገሪቱ ጋር ያለውን ችግር ለማባባስ የሚሰሩ ሚዲያዎችም ስላሉ፣ ሁለተኛው ነገር ያው ህወሓትን ቡድን የመደገፍ እና ወደፊት ለማምጣት አገሪቱንም ያለውን የማፈራረስ ፍላጎታቸውን ለማሳካት ይመስለኛል። ከዚህ በፊት ህወሓት ለትንኮሳ ያሰለፋቸው ኃይሎች ሲገደሉበት አስከሬናቸውን እየሰበሰበ ለዘር ጭፍጨፋ ድራማ ሊጠቀምበት መሆኑን ደግሞ መንግስት ቀድሞ አሳውቆም ነበር። የነበረንን አንድነት ሳይሸረሸር ማቆየት ነው፣ ማስረከብ ነው የምንፈልገው። ነገር ግን ይህንን ሁሉ ጥሶ ከመጣ ደግሞ ወጣቱ የመከላከል አቅሙን ማሳየት አለበት። የአባቶቹን ጀግንነት መድገም አለበት። ዝም ብሎ ሀገርን ማስረከብ ለሌላ ለጠላት ጥሩ ስለማይሆን ማለት ነው። እናንተን ይጎዳችኋለሁ፣ ሰላማችሁን አነሳለሁ፣ አገራችሁን አጠፋለሁ የሚለውን አካል ደግሞ በምንችለው ሁሉ በመንግስት ጎን ቁመን ሰላምን ለማስፈን ድርግት ቆመን አንድ ክንድ አንድ ሁነን ተባብረን ሰላምን ለማምጣትና ሰላምን የሚያነሳ አደጋ ጠላትን መከላከል ይኖርብናል ይላለሁ። አገራችን መጠበቅ የእያንዳንዳችን ኃላፊነት ነው። ለሀገር ዘብ የሚቆሙ አንድ ሰው ብቻ ሳይሆን ሁሉም ነው። አንድነታችንን ጠብቀን
እና ለጋራ ጥቅም የምንሰራ መሆናችንን ካሳየን ሊያጠቁን የሚችሉ ኃይሎች ሁሉ ልንመክታቸው እንችላለን ብዬ አስባለሁ። ኢቲቪ4 ማዘን ዜና ላይ ትገኛላችሁ። የኦሮሚያ ክልል ከመከላከያ ጎን በመሆን አስፈላጊውን ድጋፍ እንደሚያደርግ የኦሮሚያ ክልል ምክትል ርዕሰ መስተዳድር ጫልቱ ሳኒ ገለጹ። በክልሉ ለመከላከያ ሰራዊት ድጋፍ የሚውል የኪነ ጥበብ መርሃ ግብር በኦሮሞ ባህል ማዕከል ይፋ ሆኗል። አሊ ደደፎ። የሀገር መከላከያ ሰራዊትን ወንኒና ሞራል የበለጠ ለማነቃቃት የኦሮሚያ ክልል አርቲስቶች ማህበርና የክልሉ ባህልና ቱሪዝም አብሮ በመሆን እስከ ግንባሩ ድረስ በመሄድ ከመከላከያ ጎን በመሆን የአርት ስራዎችን ለማቅረብ የታለመ መርሃ ግብር በኦሮሞ ባህል ማዕከል ተካሂዷል። የኦሮሚያ ክልል ምክትል ርዕሰ መስተዳደር ወይዘሮ ጫልቱ ሳኒ ኢትዮጵያ በታሪኳ ዜጎቿ በመትለው አካል ጥቃት ደርሶባት አያቅም። ይሁንና የህዋት አሸባሪ ቡድን ኢትዮጵያን ለማበታተን ጀግናውን የመከላከያ ሰራዊትን ከጀርባ ወክቶታል። ይህንን ከሃዲ ቡድን ለማጥፋትም የክልሉ መንግስት ከመከላከያ ሰራዊት ጎን በመሆን አስፈላጊውን ድጋፍ እንደምልጻዋል። የመከላከያ ሰራዊታችን ጎን መቆም እንዳለብን እንደ ኢትዮጵያ እንደ ኦሮሚያም ከናንተ ጎን መሆናችንን በተለየኛ ክልል እስካሁን እየሰራ ያለው ስራ በጣም ትልቅ ነው። ግን አሁንም ትልቅ ነው ብለን መቀመጥ አንችልም። ምክንያቱም ህይወታችን የተሳሰረው በጋራ ስለሆነ እኛም እንዳመራር እንደ መንግስት እንደ ህዝብ ወክዬ እንደ ሴት እንደ ማንኛውም አባል እንደ ሲቲዝን ላረጋግጥላችሁ የምፈልገው ነገር ከታች ከትንሿ መስዋዕትነት እስከ ትልቁ መስዋዕትነት በሀብት በእውቀት በጉልበት በሪሶርስ በሁሉም ነገር ከጎናችሁ እንደሆነን እንደ ኦሮሚያ ክልላዊ መንግስት ላረጋግጥላችሁ እወዳለሁ። የባህልና ቱሪዝም ሚኒስቴር ዴኤታ ወይዘሮ ቡዙነሽ መሰረት የኦሮሚያ ክልል በክነ ጥበብ በኩል ለመከላከያ ሰራዊት የሚያደርገው ድጋፍ ለሀገሪቷ ፋና ወግ በመሆኑ ይህ ሙያዊ ድጋፍ በሌሎች ክልሎችም ተጠናክሮ እንደሚቀጥል ተናግረዋል። የክነ ጥበብ ስራ ሁሉም ክልሎች እንዲሰሩ ካተዘጋጀነው ውስጥ ፋና ወግ ሆኖ የመጀመሪያው ሆኖ ከመከላከያ ስራ አንዱና የመጀመሪያው መሆን አለበት የሚቀድመው ይሄ ነው ብሎ ያዘጋጀው የመጀመሪያው ክልል ነውና የኦሮሚያ ክልል ከፍተኛ አመራሮችንና የባህልና ቱሪዝም ቢሮ አመራሮችና ሰራተኞች እንዲሁም አጠቃላይ የኪነ ጥበብ ማህበረሰቡ በራሴና በአቢ ኮሚቴው ስም ማመስገን እፈልጋለሁ። ይሄ ማለት ዛሬ ችቦውን እዚህ ለብሰናል። በጣም በጠባብ መድረክ ጀምረናል። የኪነ ጥበብ ሙያ ለወታደራዊ ጀግንነት አጋሽ በመሆኑ የኦሮሚያ ክልል የኪነ ጥበብ ባለሙያዎች የሚያደርጉት ድጋፍ ለሰራዊቱ ከፍተኛ ሚና እንደሚኖረው የመከላከያ ሚኒስቴር ተወካዩ ገልጸዋል። ጀግናው በሚዋጋበት ጊዜ የሚያጀግን የኋላ ደጀን ሆኖ ህዝባችን ከኛ ሆኖ እኛን እንዲደግፍ የኪነ ጥበባት ሙያ ትልቅ ቦታ ይሰጠዋል። የአሸባሪ ቡድን ባልተሰበ ጊዜ ሰራዊታችን ገዘቡን አዋጥቶ ደሃን ሲደግፍ ትምህርት ቤት ሲሰራ ባልተሰበ ጊዜ በተዋጋ ጊዜ ሰራዊታችን ከጎናችን ህዝባችን ከጎናችን ቆሞ ሰራዊታችን ደግፏል። ይሄ ደግሞ በኪነ ጥበባት ሙያ ብቻ አይደለም፣ ሌሎች ሙያተኞችም እኛን እየደገፉ ነው። በማቴሪያል በገንዘብ በሞራል ከደጀን ጀምሮ እስከ ግንባር ድረስ እየተሰለፉ ነው። ይሄ ደግሞ ለኛ ትልቅ ሞራል ነው። አሁንም በድጋሜ ክብርና ምስጋና ይገባቸዋል። አመሰግናለሁ። በፕሮግራሙ ላይ የተሳተፉ አርቲስቶችም እስከ ግንባር በመሄድ ለሚያደርጉት ድጋፍ ዝግጁ መሆናቸውን ተናግረዋል። በኪነትም ይሁን በዘፈንም በድራማም ከልጅነት ጀምሮ ውስጡን ያደግነው ጀግንነታችን ካሁን ሳይሆን ከአድዋም ጀምሮ ነው። ያ ነገር ውስጣችን ስላለ እንዲህ አይነት ነገር ሲመጣ በግንባር ቀደምነት ምንነሳና ምንሰራ ሰዎች ነን። እነ ደምሴ ቡልቶን እነ መርዳሳ ለሊሳ እና አሊ በርኬን በሬዲዮና በተለያየ ነገር ስሰማ ያደኩ ሰው ነኝ። በኢትዮጵያዊ ስምና ውስጥ ያደኩ የሁለት ብሔሮች ዘፋኝ ነኝ። እኔ ኦሮምኛም እንደፈለኩ አማርኛም እንደፈለኩ መስፈን የምችል ነኝ። ይሄ እንደ ሁለት ሰው ያስቆጥ ያስባለሁ። ¡Suscríbete al canal!
በትግራይ ክልል የሰብአዊ ድጋፍን ለማሳለጥ ከመንግስት ጋር በቅርበት እንደሚሰሩ የተባበሩት መንግስታት ድርጅት የሰብአዊ ጉዳዮችና የድንገተኛ እርዳታ አስተባባሪ ማርቲን ግሪፊት ገለጹ። አስተባባሪው በኢትዮጵያ ንብራቸውን ቆይታ አስመልክተው በሰጡት መግለጫ በክልሉ የሰብአዊ እርዳታ በበቂ ሁኔታ እንዲደርስ ጥረት እየተደረገ እንደሚገኝ ተናግረዋል። በቅርቡ እህል በጫኑ ከ120 በላይ ተሽከርካሪዎች የሰብአዊ እርዳታ ለማድረስ ጥረት መደረጉን አስታውቀው መንግስት የሰብአዊ ድጋፍ ወደ ክልሉ በፍጥነት እንዲደርስ ለማድረግ እየሰራ መሆኑን አረጋግጠዋል። በክልሉ የተለያዩ የሰብአዊ ድጋፎችን የሚሹ በሺዎች የሚቆጠሩ ዜጎች መኖራቸውን የሚገልጸው የተባበሩት መንግስታት ድርጅት በተለይም ህጻናት በከፍተኛ ሁኔታ እየተጠቁ የሚገኙ መሆናቸውን አስታውቋል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮችና የድንገተኛ እርዳታ አስተባባሪ ማርቲን ግሪፊት በኢትዮጵያ በነበራቸው ቆይታ እርዳታው በሚፋጠንበት ሁኔታ ላይ ከጠቅላይ ሚኒስትር አብይ አህመድና ሌሎች ከፍተኛ የመንግስት ስራ ኃላፊዎች ጋር መወያየታቸውን ተናግረዋል። በዚህም የተባበሩት መንግስታት ድርጅት በትግራይ ክልል የሰብአዊ እርዳታው በሚገባ እንዲደርስ ከመንግስት ጋር በቅርበት እየሰራ እንደሚገኝ ነው አስተባባሪ ገለጹት። ለዚህ ረዳሉ ባሏቸው ዓለም አቀፍ የእርዳታ ተቋማትና የአፍሪካ ህብረት ተወካዮች እንዲሁም የተለያዩ ሀገራት ዲፕሎማቶች ጋር መምከራቸውን ተናግረዋል። መንግስት በክልሉ የሰብአዊ ድጋፍ እንዲደርስ ከሚያፈ ዓለም አቀፍ ተቋማት የሚያደርጉት እገዛ በክልሉ የሚታየውን የሰብአዊ ቀውስ በአፋጣኝ መፍትሄ ለመስጠት እንደሚያግዝም ነው የተገለጸው። ዘገባው የኢትዮጵያ ዜና አገልግሎት ነው። ሰብአዊ እርዳታ የያዙ 157 የጭነት መኪናዎች በትናንትናው ዕለት መቀለ መድረሳቸውን የኢትዮጵያ ወቅታዊ ጉዳዮች መረጃ ማጣሪያ አስታወቀ። ጭነቱ እንዳለም ምግብ ድርጅት፣ ዩኒሴፍ እና ሌሎች የተባበሩት መንግስታት ኤጀንሲዎች እንዲሁም ምግብና ምግብ ነክ ያልሆነ ድጋፍ ለማቅረብ ከሚንቀሳቀሱ መንግስታዊ ያልሆኑ ድርጅቶች የተገኘ ድጋፍን ያካተተ መሆኑን ያው ጨምሮ ገልጿል። ከዚሁ ጋር በተያያዘ ሶስት የውጭ ድርጅቶች ከተቋቋሙለት ዓላማ ውጪ በመንቀሳቀሳቸው የመጨረሻ ውሳኔ እስኪሰጥ ድረስ ለሶስት ወራት መታገዳቸውን የሲቪል ማህበረሰብ ድርጅቶች ኤጀንሲ አስታውቋል። አንደኛው ኤምኤስኤፍ ሆላንድ፣ ሁለተኛ ኖርዥያን ሪፊውጂ ካውንስል እና ሶስተኛ አልማክቱም ፋውንዴሽን የተባሉ የውጭ ድርጅቶች የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሲቪክ ማህበራት ድርጅቶች ኤጀንሲ በሰጣቸው ፍቃድ በህጋዊነት በተለያዩ የሰብአዊ ስራዎች ተሰማርተው እየሰሩ የቆዩ መሆናቸው ተጠቅሷል። የድርጅቶቹን እንቅስቃሴ በተመለከተ ፍቃድ ሰጪው የሲቪል ማህበረሰብ ድርጅቶች ኤጀንሲ በሚያደርገው ክትትል መሰረት ድርጅቶቹ ከተቋቋሙለት ዓላማ ውጪ በመንቀሳቀስ አንደኛና ሁለተኛ ደረጃ ላይ የተጠቀሱ ድርጅቶች የተለያዩ ሐሰተኛ መረጃዎችን በማህበራዊ ሚዲያና በሌሎች ዘዴዎች ሲያሰራጩ በመገኘታቸው፣ ሁለተኛ ሶስቱም ድርጅቶች ስልጣን በተሰጠው አካል የስራ ፍቃድ ያልተሰጣቸውን የውጭ ሀገር ዜጎች ወደ ሀገር ውስጥ በማስገባት ከስድስት ወር በላይ ተቀጥረው ሲያሰሩ በመገኘታቸው፣ ሶስተኛ አንደኛ የተቀመጠው ድርጅት ስልጣን በተሰጠው አካል ፍቃድ ያልተሰጣቸው የሳተላይት ሬዲዮ መገናኛ መሳሪያዎችን ወደ ሀገር ውስጥ በማስገባት የድርጅቱ ሰራተኞች አፍራሽ ለሆኑ ዓላማ ሲጠቀሙበትና ይዘው ሲንቀሳቀሱ በጸጥታ አካላት በቁጥጥር ስር መዋላቸው፣ አራተኛ ሶስተኛ የተጠቀሰው ድርጅት የትምህርት ሚኒስቴር የኮቪድ-19 ፕሮቶኮልን ባለመፈጸም የጎደለውና በትምህርት ቤቱ ስም የሚመጣን በጀት ከዓላማው ውጪ እየተጠቀመ በመሆኑ እንዲሁም በሰራተኞች አስተዳደር ችግር የታየበት በመሆኑ ምክንያት ውሳኔው የተላለፈባቸው ናቸው። ድርጅቶቹ ከተቋቋሙለት ዓላማ ውጪና የሀገርን ጥቅም በሚጻረር መልኩ ሲንቀሳቀሱ በመገኘታቸው እንዲታረሙ በተደጋጋሚ ከድርጅቶች ኃላፊዎች ጋር ውይይት ቢደረግም ሊያስተካክሉ ስላልቻሉ አጠቃላይ ምርመራ ተደርጎ የመጨረሻ ውሳኔ እስኪሰጥ ድረስ በአዋጅ ቁጥር 1113 ዝባር 2011 አንቀጽ 77 ቁጥር 4 መሰረት አጠቃላይ የድርጅቶቹ እንቅስቃሴ ለሶስት ወራት የታገዱ መሆኑን የሲቪል ማህበረሰብ ድርጅቶች ኤጀንሲ አሳውቋል። ስለሀገሬ ህይወቴን እስከመስጠት ደረጃ ደርሳለሁ። ባለፈውም ደምናምን ለግሰናል። ጀግናው መከላከያ ሰራዊት ከፈጣሪ በታች ሀገርን የሚጠብቀው ጀግናው መከላከያ ሰራዊት ነው። እኛ የሞቀ ቤት ውስጥ ነው ያለን። ለሀገራችን ደግሞ ራሳችንን መስዋዕት ማድረግ መቻል። የሀገር ውስጥም ጠላት የውጭም ጠላቶችን አንድን ለማድረግ ደግሞ አንድ ልብ መሆን መቻል አለብን። ኢትዮጵያ ኢትዮጵያ ናት። ኦሮሞ ማለት አማራ ማለት ትግሬ ማለት ከምባታ ማለት ኢትዮጵያ ድሮም አንድነት ነው። ከዚህ በፊትም ተለመን እምቢ አሉ። የእኛ ወታደሮች ዳር ድንበር ጠባቆች የፈጁት እነሱ ነው። አበጣጫሪ እነሱ ነው። አገራችን እንጠብቃለን። ዳር ድንበር የእኛ ልጆች ጋር፣ እኛ ወታደር ጋር ጎን እንቆማለን።
ኤቲቪ አራት ማዕዘን ላይ ናችሁ። ከአሸባሪ ህወሓት ጋር የጀመርነው ትግል አፋር ዳግም በሞግዚት አስተዳደር እንደማትመራ ያሳየንበትና የአፋር ህዝብ በሉዓላዊነቱና በማንነቱ የማይደራደር ህዝብ መሆኑን ያስመሰከረበት ነው ሲሉ የአፋር ክልል ርዕሰ መስተዳደር አቶ አወል አርባ ገለጹ። የአፋር ክልል ርዕሰ ወላርባ ህወሓት አፋርን በሞግዚት አስተዳደር ካላስተዳደርኩ ማንነትና ክብርን በመግፈፍ ዳግምም አስተዳድራለሁ የሚል ህልም የነበረው ቡድን ነው ሲሉ ተናግረዋል። ማንነትን በመድፈር በማንቋሸሽ እኔ በሞግዚት ካላስተዳደርኩ በማለት እንዲሁም የሀገርን ባንዲራ ወርዶ የራሱን ባንዲራ ሰቅሎ እየረገጥኩ ላኑርህ ከሚል ቡድን ራስን ነጻ ለማውጣት ከመታገልና ከመመከት ውጪ ምንም ሌላ አማራጭ የለንም። ምክንያቱም ይሄ በህልውናህ በማንነትህ በነጻነትህ በክብርህ ላይ የመጣ ቡድን በመሆኑ በነጻነት በክብር ለመኖር የምታደርገው የህይወት አንድ እርምጃ ነው። ያፋር ህዝብ በሉዓላዊነቱና በማንነቱ የማይደራደር ህዝብ ነው። ይህን አሸባሪ ቡድን በመታገል መቀበሪያውን ማፋጠን ጊዜ የምንሰጠው ጉዳይ ሊሆን አይገባም። ትግሉ ተጀምሯል፣ በስኬት በድል ይጠናቀቃል። ሀገርን የማፍረስ ተልእኮውን ለማክሸፍ የሃይማኖት አባቶች፣ የጎሳ መሪዎችና የሀገር ሽማግሌዎች የሽብር ከንቱ ምኞትና ተግባር በአንድነትና በተባበረ ክንድ ማውገዝና ማክበር ይጠበቅባቸዋል። የፌዴራል መንገድና ትራንስፖርት ሚኒስትር ዴታ አቶ አወል ወግሪስ በበኩላቸው አሸባሪው ከጥንስሱ ሲታገል የነበረው የበላይነትን ለማስጠበቅ መሆኑን ተናግረዋል። አሸባሪው ህወሓት በአፋር ላይ የሰራው ግፍና መከራ ከፍተኛ ነው። ከጥንስሱ ሲታገል የነበረው የትግራይን የበላይነት ለማስጠበቅ ነው። ይሄ እውን ሳይሆን ሲቀርበት ኢትዮጵያን አፈርሳለሁ ብሎ ተነሳ። ራሱ በፈጠረው እሳት እንደ አራዊት ጫካ ለጫካ እየተሳደደ የሚገኝ ቡድን ሆኗል። አሸባሪው ህወሓት ጥቂት እድሜ ነው ያለው። ሙሉ በሙሉ ለማስወገድ መተባበር አለብን። በመድረኩ የተሳተፉ አመራሮች በሰጡት አስተያየት አሸባሪው እንደ አፋርም እንደ ሀገርም ሲታይ ዳግም እንዳያንሰራራ መቀበሪያውን ማፋጠን ይገባል ብለዋል። እንደ ሪፖርተራችን አሊሚራ ሙሳ ዘገባ ከክልሉ ከሁሉም ወረዳዎችና ዞኖች እንዲሁም ከከተማ መስተዳደር የተውጣጡ የሃይማኖት አባቶች፣ የጎሳ መሪዎችና የሀገር ሽማግሌዎች ተሳታፊ ሆነዋል። በውይይት መድረኩ ፊዎቹ በሰጡት አስተያየት አሸባሪው ህወሓት ያደረገውን ወረራ ያወገዙ ሲሆን አሸባሪው ቡድን ለመደምሰስ የሚጠበቅባቸውን ኃላፊነት እንደሚወጡም ተናግረዋል። አፈራካ ኪናነት ተባና ሄኒዋድ ኪኒ ምሰበታ አፋር የዛሬ ብቻ የጦርነት ታሪክ አይደለም ያለን፣ የጥንት አባቶቻችን ታሪኮች ምስክር ናቸው። የአፋርን ማንነት ክብር ነክቶ ዝም ብሎ ቆሞ የሚጠብቅ አፋር የለም። ሁሉም አንድ አይነት አመለካከት ሐሳብ ያለን ለማንነታችን የማንደራደር ህዝቦች ስለሆን ይህን አሸባሪ ቡድን የምናስወግድበት ጊዜ አሁን ነው። የአሸባሪው ቡድን ያደገበትን አመል ማምከን ይገባናል። ቅስሙን የምንሰብርበት ሰዓት ላይ እንገኛለን። አሁን እንደጀመርነው ትግሉን በድል እናጠናቅቃለን። አሸባሪው ቡድን በአፋር ክልል ላይ የከፈተው ጦርነት እንደ ሀገርም ያደረሰው ጉዳት ይሄ ነው የሚባል በቁጥርም ለመግለጽ አዳጋች ነው። ሆኖም አገራችን በዘር በሃይማኖትና በጎሳ ሲያባላን ከርሟል። ስለዚህ አሁን ከጫፍ ጫፍ በመታገል ይበቃሃል ማለት አለብን። ይህን አሸባሪ ቡድን ከዚህ በፊት እናውቀዋለን። ሲገድል የነበረ ቡድን መሆኑን ሁሉም አፋር ያውቃል። ተባብረን በአንድነት እናስወግደዋለን የምለው ትግሉ ተጀምሯል። አሸባሪው ፍጻሜውን የሚያገኝበት ጊዜ አሁን መሆን አለበት። በየመን የሚገኙ ዜጎችን ወደ ሀገራቸው ለመመለስ እየተደረገ ባለው ጥረት በትናንትናው ዕለት 79 ዜጎችን ከየመንና ሰንአ ወደ ሀገር ውስጥ መመለስ ተችሏል። ተመላሾቹ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ በውጭ ጉዳይ ሚኒስቴር የቆንስላ ጉዳዮች ዳይሬክቶሬት ጀነራል ተወካይ አቀባበል አድርገውላቸዋል። መረጃውን ያገኘነው ከውጭ ጉዳይ ሚኒስቴር የማህበራዊ ትስስር ገጽ ነው። የህዝብ ተወካዮች ምክር ቤትና ተጠሪ ተቋማት በሀረሪ ክልል የአረንጓዴ አሻራ ችግኝ ተከላና የአቅመ ደካማ ሰዎችን የቤት እድሳት አስጀምረዋል። በክልሉ የተጀመረ የበጎ ፍቃድ በከተማ ብቻ ያልተወሰነና ገጠርንም ያማከለ በመሆኑ የተለየ ያደርገዋል ብለዋል አፈ ጉባኤ አቶ ታገሰ ጫፎ። ዳንኤል አማረ። የኢፌዴሪ ህዝብ ተወካዮች ምክር ቤትና ተጠሪ ተቋማት በሀረሪ ክልል የአረንጓዴ አሻራ ችግኝ ተከላ በከናወኑበትና የአቅመ ደካሞችን የቤት እድሳት ስራ ባስጀምሩበት ወቅት በተለይም የበጎ ፍቃድ የቤት እድሳት ስራው በከተማ ብቻ ያልተወሰነና ገጠርንም ያማከለ መሆኑ የተለየ ያደርገዋል ያሉት አፈ ጉባኤ አቶ ታገሰ ጫፉ ናቸው።
ኢትዮጵያን እናልብስ የሚለውን ፕሮግራም ለማከናወን የችግኝ ተከላ ፕሮግራም የህዝብ ተወካዮች ምክር ቤት አመራር በሙሉ የቋሚ ኮሚቴ ሰብሳቢዎች የአስተባባሪና አማካሪ ኮሚቴ አባላትና እንዲሁም ተጠሪ ተቋማት ሁሉም በተገኙበት በጋራ አድርገናል። ከዛም ተነስተን በተለያዩ በክልሉ የተለያዩ ወረዳዎች ላይ ተገኝተን የአቅመ ደካማ ዜጎቻችንን ህይወት ለመቀየር የሚያስችል የበጎ ስራ እየሰራን እንገኛለን። ይሄ በህዝቡ በስፋት እየተሰራ እንደሆነ ይታወቃል። የህዝቡ የልማቱ አካል ባነት ስንቆም ችግሮቻችን በጋራ መፍታት እንደምንችል ለማሳየት በጋራ እየሰራን ያለነው ስራ ነው። የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ በበኩላቸው ኢትዮጵያን አረንጓዴና አልብሳት በሚል እየተከናወነ ያለው የችግኝ ተከላ መርሃ ግብር እንደ ሀገር ዘላቂ ልማትን ለማረጋገጥና ከዝናብ ጠባቂ የግብርና ስራ ለመላቀቅ ወሳኝ ተግባር መሆኑን ጠቅሰው የአቅመ ደካሞችን ቤቶች ማደስም ታላቅ ውስጣዊ ደስታን የሚያስገኝ በጎ ተግባር ነው ብለዋል። በጎ ፍቃድ እንግዲህ በአጠቃላይ በምድርም በሰማይም መልካም ስራ ተደርጎ ሊወሰድ የሚችል ነው። በተለይም እንግዲህ ይሄ የመኖሪያ ቤት ጥገናው አቅመ ደካሞችን ማዕከል ያደረገ ስለሆነ አቅመ ደካሞችን ማገዝ መደገፍ ደግሞ ያው የኢትዮጵያዊነታችን አንዱ እሴት ስለሆነ እሱን አጠናክሮ መቀጠል ያስፈልጋል። በአረንጓዴ አሻራ ችግኝ ተከላው ላይ ከተሳተፉት የህዝብ ተወካዮች ምክር ቤት ተጠሪ ተቋማት የኢትዮጵያ ብሮድካስቲንግ ኮርፖሬሽን ምክትል ስራ አስፈጻሚና ስልጠናና ጥናት ዘርፍ ኃላፊ አቶ አቤል አዳሙ በተጠሪ ተቋማቱ በሐረሪ ክልል ከሚታደሱት 13 የአቅመ ደካማ ሰዎች ቤት ውስጥ ኤቢሲ የአራቱን ቤቶች እድሳት እንደሚያከናውን ነው የተናገሩትም። እንደ ኤቢሲ አራት ቤቶችን በኃላፊነት ወስዶ ይሰራል። ያው የሚሰራው አካል ለሚያስፈልገው ነገር ይሰራል። ከዛ በኋላ ቤቶቹ ቶሎ ካለቁ የሚጎበኝ አካል ይኖራል። መጥቶ እድገታቸው ሂደቱ እንዴት እንደሆነ በትክክል እየተሰራ መሆኑ ያይና የተወሰነ ነገር ሰዎቹ ቢያንስ ቤቱን ብቻ ሰርተ መቀመጫ ላይኖራቸው ይችላል። መጠነኛ የሆኑ እንደ ሶፋ አይነት የተለያዩ ነገሮችን ማቅረብ እቅዱ አለን እና ቤቶቹን ካየን በኋላ አፈጻጸማቸውን ካየን በኋላ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ያው መረጃ ከመስጠትን ባሻገር ማህበራዊ ኃላፊነቱን ለመወጣት እንዲህ አይነት ነገሮች ሀሳቦች አሉ። በማኔጅመንት ተነስተዋል ሀሳቦቹ። ግን ቤቶቹ ከተሰሩ በኋላ ከዘመን መለወጫ ጋርም አያይዞ ማድረግ የሚቻልበት መንገድ እንዳለ ማኔጅመንቱ ተወያይቷል። ይህ ነገር ይቀጥላል። በሐረር ከተማ የቤት እድሳት ከሚሰራላቸው ውስጥ አንዷ የሆኑት ወይዘሮ አበበች ገብሬ የሚኖሩበት ቤት ከእርጅናው የተነሳ ላያቸው ላይ እየፈረሰ እንደሆነ አውስተው መንግስት በዚህ የበጎ ፍቃድ የቤት እድሳት ተጠቃሚ እንዲሆኑ ስላደረጋቸው ምስጋናቸውን ገልጸዋል። በጣም ደስታ ይሰማኛል። ልጆቼ የኢትዮጵያ ልጆች ይኑሩልኝ ሁሉም በመኖራቸው ነው። አስበው ደሃ ናቸው እንዲህ የወደቁ ናቸው ብለው አንድም ተሰብራ እዚህ የተኛቻለች ልጅ የሌላት ምን የሌላት ሁለታችንንም በመርዳታችሁ በጣም ደስታ ይሰማኛል። በሐረሪ ክልል በከተማና የገጠር ቀበሌዎች የፌዴሪ ህዝብ ተወካዮች ምክር ቤትና ተጠሪ ተቋም የሚያድሷቸው ቤቶች ብዛት 13 ሲሆን እያንዳንዳቸው 180 ሺህ ብር የእድሳት ወጪ እንደተያዘላቸው ለማወቅ ተችሏል። ለኢትዮጵያ ቴሌቪዥን ዳንኤል አማረ ነኝ ከሐረር። ከአካባቢ ስነ ምህዳር ጋር የሚጣጣሙ የችግኝ ዝርያዎችን የማባዛትና የመትከል ስራ እየተሰራ እንደሆነ የሳይንስና ከፍተኛ ትምህርት ሚኒስቴር ገለጸ። 8 የምርምርና 2 የሳይንስና ቴክኖሎጂ ዩኒቨርሲቲ አመራሮች በአዲስ አበባ የሳይንስና ቴክኖሎጂ ዩኒቨርሲቲ አረንጓዴ አሻራቸውን አኑረዋል። ቶማስ ኃይሉ። በኢትዮጵያ 8 የምርምርና 2 የሳይንስና ቴክኖሎጂ ዩኒቨርሲቲ አመራሮች በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ቅጥር ግቢ ውስጥ የአረንጓዴ አሻራ መርሃ ግብር አከናውነዋል። በ3ኛው አረንጓዴ አሻራ መርሃ ግብሩ የከፍተኛ ትምህርት ተቋማት ለማህበረሰቡ አርአያ ከመሆን አኳያም ያላቸውን ኃላፊነት በግንባር ቀደምትነት ለመወጣት ታሳቢ ያደረገ እንደሆነ የሳይንስና ከፍተኛ ትምህርት ሚኒስትር ዴኤታው ፕሮፌሰር አፎር ካሱ ገልጸዋል። ከአካባቢ ስነ ምህዳር ጋር አብሮ የሚሄዱ ግንዝርያዎችን በመምረጥ በማላመድ በሰርቶ ማሳያዎች ደግሞ ያንን በማሳየት ለማህበረሰቡ ያሸጋግራሉ። ከዚያም አልፎ የተተከሉ ችግኞች እንዲጸድቁ ከማድረግም አንጻር ተማሪዎቻቸውን አሳትፎ የዩኒቨርሲቲን ማህበረሰብ አካላት አሳትፎ ስራዎችን እየሰሩ ይገኛሉ እና በከፍተኛ ትምህርት ተቋሞቻችን የሚሰራው የአረንጓዴ ልማት ስራ፣ የአረንጓዴ አሻራ ስራ ኢምፕሊኬሽኑ በጣም ትልቅ ነው። ከስነ ምህዳር ጥበቃ ጋር የተገናኙ ጉዳዮችን ከማስተካከል አንጻር አልፎም ለጥናትና ምርምር የሚሆኑ ነገሮችን አምጥቶ
ውጤታማ ስራ ከመስራት አንጻር በጣም ከፍ ያለ ነው። የአረንጓዴ አሻራ መርሃ ግብሩ ተማሪዎችን ያሳተፈ እንዲሆንም እየተሰራ እንደሆነ ሚኒስትር ዴታው ገልጸዋል። ከሰሞኑ እንደ ሳይንስና ከፍተኛ ትምህርት ሚኒስቴር ከአረንጓዴ ልማት ስራ ጋር አዲስ የጀመርነው ኢኒሼቲቭ ተማሪዎቻችን በክረምት ቤተሰቦቻቸው ጋር ሲሄዱ የአረንጓዴ ልማት ስራ ላይ የበጎ ፈቃድ አገልግሎት ስራ አድርገው እንዲሰሩ አባቶቻቸው ጋር፣ እናቶቻቸው፣ አክስቶቻቸው፣ አጎቶቻቸው፣ እህቶቻቸው ጋር፣ ወንድሞቻቸው ጋር እንዲሰሩ የማድረግ ኃላፊነት ሰጥተን በንቅናቄ መስክ መልካስ ጀምረናል። ከሰሞኑ የምረቃ ስነ ስርዓቶች በየዩኒቨርሲቲዎች አሉና ተማሪዎቻቸውን ለማስመረቅ አባቶች፣ እናቶች፣ ወንድሞች፣ ቤተሰብ ይመጣል። እነዚያ ቤተሰቦች ከተማሪዎቻቸው ጋር በመሆን ዩኒቨርሲቲዎች በሚያዘጋጃቸው ቦታዎችም ተክለው አሻራ ኑረው እንዲሄዱ የማድረግ ስራዎች እየተሰሩ ነው። የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ በየአመቱ በሚካሄዱ የአረንጓዴ አሻራ መርሃ ግብሮች ላይ የተሳተፈ ሲሆን ዘንድሮ ችግኞች እንዲጸድቁ በጥንቃቄ መትከልና የመንከባከብ ስራ እየተሰራ ስለመሆኑም ተጠቁሟል። ጉድጓዱ እንዲቆፈር አሁን እንደምታዩት ይሄ ረግረግ ስለሆነ ጠዋት ተቆፍሮ ዝናብ አሁን ትንሽ ከዘነበ ወዳው ነው የሚሆነው ለመዝደቅና ትንንሽ ችግኞች ከሆኑ ሊደርቁብን ስለሚችሉ ቸውንና ርቀታቸውን እየጠበቁ እንዲሆኑ ከዛ ውጪ ደግሞ ይሄ በማስ በዘመቻ መንሰራቸው ነገሮች እኛ በመንፈልገው ባይ ዲዛይን እንዲሆን ችግኞች አሁን ከዚህ ብታዩ በሙሉ አንድ አይነት ችግኞች ናቸው። በሌላ በኩል ደግሞ የተከልናቸው ያገር በቀል ዛፎች በየአይነቱ ያደረግን ነውና ሳይንሳዊ በሆነ መንገድ ብለንኛ ያሰብናቸው በመን በኩል ነው ርቀታቸውን እንዲጠብቁ ከዛ ውጪ ደግሞ ዛፎቹ ጎን ለጎን መሆን የሌለባቸውን በመጠንቀቅ በመትከል ላይ ነው የምንገኘው። የከፍተኛ ትምህርት ተቋማት አካባቢያዊና ማህበረሰባዊ ፋይዳቸው ይጎላ የዛፍና የፍራፍሬ ዝርያዎችን በማባዛት ለማህበረሰቡ አገልግሎት እንዲሰጡ መስራቱን በትኩረት እንደሚቀጥልም ተገልጿል። አብዛኛው ህዝብ ከደህነት ወለል ወይ ደግሞ ደሃ ሆኖ ሲቀር ጥቂት መንግስትና መንግስት ጥግ ያሉት ባለሀብቶች ሰማይ ድረስ እስኪደርሱ ድረስ ሚሊየነር መሆን የቻሉበት በዚህ ምክንያት ነው። ጋምቤላ ውስጥ ለልማት በጣም ብዙ ሺ ሄክታር መሬቶች ይወስዱ ነበር። ያንን ይወስዱና አያለሙበትም ልማት ብለው። የኢትዮጵያ ልማት ባንክ ይባላል። ከሱ ነው በጣም ብዙ ሚሊየን ይወሰዱት። በኢንዶመንት ደረጃ ምናልባትም ከጫካ በነበሩ ጊዜ አቋቋሙ ትልልቅ ተቋሞች ናቸው የነበሩ። እነዚህ ተቋማት ሲቋቋሙ ፖለቲከኞች ሀብትን የሚያግበሰብሱበት የራሳቸውን ጥቅም ብቻ መሰረት ያደረገ በፖለቲካ የያዙትን ስልጣን በመጣኔ ሀብት የሚደግፉበት ነገር የማድረግ ነገር ነው የተደረገው። ተመልካቾቻችን የቲቪ 4 ማዘን ዜናችን በቀጥታ ወደ እናንተ መድረሱን እንደቀጠለ ነው። ወደ ቢዝነስ ጉዳያችን እናመራለን። ባልደረባችን ናቸው ይገኛል። ጤና ይስጥልናችሁ። እንዴት ሁላል? እንደምን አለሽ ሮዛ? ሰላም ቆይቻለሁ። መልካም በዚህ ወቅታዊ ችግር ከገንዘብ ከሰው ንክኪ ይርቀው